የመቀለ ከተማ አስተዳደር በሁለተኛው ዙር የሚዘር የጋራ መኖሪያ መንደር እድላ ለ344 ማህበራት 578 ሄክታር መሬት ለ387 ጦር ጉዳተኛ ማህበር አባላት ደግሞ 54 ሄክታር መሬት በእጥ አስተላልፈዋል አስተዳደሩ በከተማው ያለውን የመሬት አቅርቦት ጥያቄ ለመመለስ በተያዙ አመት ለተለያየ ግልጋሎት የሚውል 775 ሄክታር መሬት ለተጠቃሚዎች እንደሚያስተላልፍ የከተማው ከንቲባ ኢንጂነር አሪያ ግርማይ ተናግረዋል አብ ከተማና በከተማችን በርካታ የመኖሪያና የኢንቨስትመንት ጥያቄ እየቀረበ ነው ቀደም ሲል ገንዘብ ከፍላችሁ በመጠባበቅ ላይ ያላችሁ ማህበራት በቅርብ ጊዜ ያለንን መሬት እንሰጣችኋለን በመመሪያው መሰረት የተቀበልናችሁ ኢንቨስተሮችም በአጭር ጊዜ ውስጥ እንጠራችኋለን ዛሬ እድለኛ የሆናችሁ ማህበራት ደግሞ በፍጥነት ወደ ስራ በመግባት ከተማችሁንና ቤተሰባችሁን ተጠቃሚ እንድታደርጉ ጥሬን አቀርባለሁ በሁለተኛው ዙር የሚዘር የጋራ መኖሪያ መንደር የቤት ምስሪያ ቦታ አጣወጣ ስነ ላይ የተገኙት የትግራይ ክልል ምክትል ረሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል በክልሉ የመኖሪያ ቤት ችግር ዋነኛ ማህበራዊ ችግር ሆኗል ብለዋል መንግስት ችግሩን ለመፍታት እየሰራ ቢሆንም ህገወጥ የቤቶች ግንባታ በመበራከቱም ሌላ ችግር እያስከተለ ነው ብለዋል ያለውን ችግር በመፍታትና የሰማዕታትን አደራ በመጠበቅ ብዙ ሥራ መስራት ይጠበቅብናል ልማት የሚመጣው ደግሞ ተባብረህ ነው ነገር ግን ሥራ አሳን ጠበቅ ህገወጥ ግንባታ እያከናወንን የመሬት ወረራ እየፈጸመን ችግር ይፈታል ማለት የቀንቅ ነው በዚህ ሰዓትም በክልሉ የመሬት ወረራ እየተካሄደ በወረራና ሌሊት ቤት በመስራት የሚፈታ ችግር የለም ይህ መቆም አለበት ወደ ሌላ ችግር ሳንገባ እንደ ዛሬው ሁላችንም በስርዓት ልንሰራ ይገባል የዚህ ዙር እድለኞች ገንዘባቸው በአግባቡ በመቆጠባቸው የቤት ባለቤት ለመሆን እየተሸጋገሩ መሆናቸውን የገለጹት ደኩሰር ረብረ ጽዮን የግንባታው ፕሮጀክት በፍጥነት በማከናወን ተጨማሪ ድሎች ለመፍጠር የክልሉ መንግስት ድጋፍ ያደርጋልም ብለዋል የራሳችሁና የቤተሰባችሁ ችግር ብቻ አይደለም እየፈታችሁ ያላችሁት ሌላ ኢኮኖሚያዊ እንቅስቃሴ እንዲኖርም እየደገፋችሁ ነው በልማት ላይም ልማት እየጨመርን ያለ ያለን። በዚህም በደንብ አድርገን እንደግፈዋለን ከምንም በላይ ግን ስራው በፍጥነትና በጥራት እንዲጠናቀቅ መተባበር አለብን በመጀመሪያው ዙር የታየውን ችግር መድገም የለብንም የእድሉን ተጠቃሚዎች በበኩላቸው ለዚህ ጊዜ በመብቃታቸው መደሰታቸውን ገልጸው ከአንደኛው ዙር የጋራ ሞሪያ መንደር ግንባታ ፕሮጀክት ትምህርት በመውሰድ በጥንቃቄ በፍጥነትና በጥራት እንደሚሰሩ ተናግረዋል ክራይ ቤት አይገኝም እንደ ደስታ ተከራ ለመኖርም አታገኝም ስለዚህ በጣም ችግራችን ይፈታዋል ብዬ ነው ማስበው በጣም ነው የማመሰግነው በአንድ አመት ያልቃል በአንድ አመት ወደ ቤታችን እንገባለን ብለን እናስባለን በአንደኛው ዙር የጋራ ሞንድሪያ መንደር የቤት ግንባታ 11178 ሄክታር መሬት ለ569 ማህበራት ና ለመምህራን እንዲሁም ለጦሩ ጉዳተኞች መተላለፉን ይታወሳል ለኢቲቪ ዜና ሙልጌታ ተስፋይ መቀለም